ሰላም ሰላም እንዴት ናችሁ ያለም ባርኮት ዩቲዩብ ቤተሰቦች ዛሬ ቆንጆ ጣፋጭ በባናናና በኑቴላ አድርገን እንሰራ ክሬፕ ይችላችሁ መጥቻለሁ ለቻናል አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግና የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ አብራችሁን ቆዩ በመጀመሪያ 3 እንቁላል ለግባት የሚሆኑ ትንሽ ናቸው ብዙ ነገር አይደለም ግን ቆንጆ ነገር መስራት እንዴት እንደሚቻላ ሳያችኋለሁ 3 እንቁላል አብረን ሚክስ እናደርጋለን ከዛ 1 ኩባያ ከግማሽ የሚሆን ወተት ኖርማል ቴምፕሬቸር የሆነ ወተት አንድ የሻይ ማንኪያ ጨው እና 3 የሾርባ ማንኪያ ስኳር አድርገን አብረን እንቀላቀላቸዋለን ለልጆች በተለይ ለኛም እንደ ዲዘርት ስናክ ላይ መብላትን መመገብ እንችላለን ይጣፍጣል ትወዱታላችሁ 1 ኩባያ ፍርኖ ዱቄት ኦል ፐርፐስ ፍሎር በደንብ አድርገን ትንሽ በትንሽ ያረግን እናዋህደዋለን በደንብ ሚክስ ማድረግ አለብን ያው አሁን በደንብ አዋጅ ጨርሻለሁ በመጨረሻ 2 የሾርባ ማንኪያ ቂቤ የገበታ ቂቤ ደግ አሁን ወደ መጋገር እንሄዳለን መጠኑ ሁሉም አንድ አይነት እንዲሆንልን መለኪያ ቢኖረን ጥሩ ነው የለካን ለመጋገር እኩል ሳይዝ ሲኖራቸው አሪፍ ነው አንዱ ፍራም አንዱ ቀጭን አይሆንብንም የለካን በአንድ አይነት መለኪያ ብንጋገር ይመረጣል ይሄው እንደምታዩት አሪፍ ሆኗል አያችሁት የሚያምር ሆኖ በእንደዚህ አይነት ሁኔታ ሁሉንም እንደዚህ እንጋግራለን ማዘጋጅቼ ጨርሻለሁ አሁን ኑቴላውን እንደዚህ የቀባን ቾኮሌቱን በባናና መስራት ይችላል በስትሮበሪ መስራት ይችላል ብሉቤሪ በፈለጋችሁት መስራት ትችላላችሁ እኔ ለዛሬ በባናና ነው ማሳያችሁ በዚህ ሁኔታ እንደዚህ አድርገን እንዲመጠቅለል እንችላለን ተፈልግንም ደግሞ ሮል ማድረግ እንችላለን በሚመቸን ላበላል በሚመች አርገን መጠቅለል እንችላለን
ይሄው እንደዚህ አርገን አሳምረን ማቅረብ እንችላለን። ከላይ ትንሽ የቀለጠ ቸኮሌት እናፈስበታለን በደንብ አርገን። አያችሁት እንዴት እንደሚያምር እንዴት እንደሚያስጎመጅ? እና ትንሽ ከላይ የተፈጨ ስኳር ሞር ውበት ይሰጠዋል፣ እንዲጣፍጥ ያደርገዋል። ትንሽ እናደርጋለን። እንደዚህ አርገን አሳምረን ማቅረብ መመገብ እንችላለን። አያችሁት እንዴት እንደሚያምር? ያሚ ነው፣ ያስጎመጃል። አሁን ደግሞ ቀምሼ አሳያችኋለሁ። የቅምሻ ሰዓት ነው። በቀላሉ እንደዚህ ሰርተን መመገብ እንችላለን። አያችሁት? በጣም አሪፍ ነው። ትወዱታላችሁ። ሰርታችሁ ሞክሩት። በሌላ ቪዲዮ እስክመለስ ሰላም ሁኑልኝ። ቻው ቻው።